አዲስ ነው አልተናገርኩም። አይቶ በቃቸው አንቶ በቃ አታልቅስ ችግር የለም። እኔ ቅድም ስለ ከሁለት ዓመት በፊት ማለት ከለራሱ የለኝም ከሁለት ዓመት በፊት ማለት ኮሜንት የሁለት ዓመት ነው። ግን ከሁለት ዓመት በፊት ስልክ ለራሱ ተገዝቶልኝ ነው የተናገርኩት። ስለ ቲክቶክ ምን ማለት ነው? ቶሎ እርሳዋል። እኔኮ ነግሬያቸዋለሁ በፊትም አንተ ከመግባት በፊት እየነገርኳቸው ራሱ መቶ ንገራችሁ ለሚበስቤጅ ምናምን ተዘግተውብኝ በርሜ ምናምን እዚህ ሌለ ቪዲዮ ስሰራ የሆነ ተናድጄ እንኳን እና በዛ ደግሞ እንደዛም ከሆነ ደግሞ ካስከፋችሁ ይቅርታ ልበል ብሎ ነው ይኸው። ይቅርታ ሁላ ይቅርታችሁ እያሉ እንዳለ ከሁሉም ሁሉም አሁን ከአምቡ እንዳለ ጓደኞች ሁላ ደውለው ሁሉንም ይቅርታ ብያሉ። እኔ አላልኩ እኔ አሙ ነው እናቴ ለራሱ ሁሌ አሟታል። እንደዚህ እንደማለ ሁሉም ያውቃሉ። ራሴን አላልኩ መራቂ እናቴ ደግሞ ታኩር አንድ ነገር ልንገር፣ ሰውም እኮ የተከፋው ሌላ ሰው ቢሆነው ብዙ ሰው ሊል ይችላል። አንተን ደግሞ ስለሚወዱ ስለሚያከብሩ ምናምን እንዴት ታኩር እንደዚህ ይላል ከሚል ነው። ገብቷል። እኛ እየወደድ ነው ፎሎ እያደረግ ነው ለምን እንደዚህ ይለናል ምናምን። ደግሞ ሰው ታውቃለህ፣ አጫሉ ጉዳይ እኔ ራሴ አሁን ብትለኝ ሳይ እግዚአብሔር እንደነገርኩ ለፍራይዴይስ ነገርኳቸው። ምን ሆኖ ነው አረም ይሄ ነው እኮ ስንት ነገርን ላይቭ ላይ እየተሳሳተን ስንት እየተጫዋትን ብዙ ነገር እንዴት ነው ይደዛ አረጋቸው። እኔ እንደው ምናልባት ራሲ ስትታለ ወይ ሀት አርጎት ነው ወይ ስልክን ቀያይሮበት ሌላ ሰው ይጣፈበት። እኔ እንደዛ ሲለኝ አካውንት እኮ የራሱ ነው ትልቁ ነው ምናምን ስለው እኮ ሀት አርገውበት ይሆናል እንጂ ሆኑ እውነት እንዲህ ብሎ የሚጽፍ አይመስለኝም። ታቁራል ለጓደኛዬ አሁን ሳሳያቸው እንዳለ ሴቲንግ ውስጥ ቲክቶክ ሲገቡ 15 ፕሮ ማክስ እንዳለ ወደ አምስት ስልክ ምናምን የተገኘው ውስጥ ገብቶ ከኔ ሌላ እና የትኛውን ስልክ ነው ይገራል አላውቅም። ደግሞ እግዚአብሔርን ኢቭን ጊፍተሮች የራሱ ይወዱታል። ጌታን ትላንት ጊፍተሮች የራሱ ከኔ ጋር ሄደው ጊፍት ሲሰጡት ነበር ባለፈው ምናምን እና ታኩር ልንገርግ ከክፋት ምናምን ሳይሆን ለአንተ ካለው ነገር አንጻር ነው። ሌላ ሰው እንደዚህ ግን ሄዶ ችግር ላያደርግ ይችላል። ሸገር ስመጣ ማን ነው የሚቀበለኝ? ከቦሌ ጀምሮ እነሱ ናቸው አክፈው ሁሉ ተንከባከው የፈለጉትን የሚያደርጉ። እንዴት እንደዚህ እላለሁ? ዋናው የእሱ አንደበት መናገሩ ነው። እኔም ባይዜ ሲነግረኝ ቅድም ደውሎ ነግሮኝ አሁን ልክ ሲያነሱብኝ እኔ ልነግራቸው ስል ራሱ ቴክስት ላከልኝ ገብቼ ይቅርታ ልጠይቅ ሲለኝ በቃ እነሱ ደግሞ እንዲያምኑ እኔ አሁን ለምሳሌ እኔ የምል ቢሆን አውቄ በቃ ሰው እንዳይጣላ ምናምን ሊመስላቸው ስለሚችል ይኸው ራሱ ደግሞ ከአንድ በቱ እንደዚህዋናው መልሱ እሱ ነው። ሁ ማወቅ ያለበት ይህን ግን እንትን በለሽታኩሬአካውንት አሁን የታኩሬ አሁን አሁን ገብቷል። ከሰው ጋር እንደዚህ ያጣሉሃል። በቃ ደግሞ ሆን ብለው አንተ ምን አይነት ኮመንት እንደሰጡ ተቀል ሆን ብለው ሰው ገብቷል። እሱን ለማጣላት በቃ ሰው በጣም ስሜታ የሚሆነው በአጫሉ ጉዳይ ነው እና መታያጭ ላይ የሚያደረጉት። እኔ ደግሞ እግዚአብሔርን ኮመንቱን አላየሁትም። ትናንት እኮ ነው አንድ ልጅ ያወጣ። እኔ ለራሱ ደውሎ ዛሬ ነው ሰው የነገረኝ እና ገብቼ ሳየው ሪፕሌ ሁላሉ እንዳለ በቃ ይመላለሳል ሰዎቹ ጋር። እኔም ያው ሳየው ግን እንደዚህ በቲክታከር ሰው እንደዚህ አይጻፍ ማለት ማንም እየተመላለሰ ማንም ቲክታከር እንደዚህ አድርጓል። አረ በጣም
አደረጉልኝው እንቅርታ አዎ አይ በቃ ምን ታስ ታኩር ለምን እንደ ያለቀሰው? አይ አላለቀሰም አላለቀሰም። አዩ ለምን ነው? ጋይስ ኮፒሊንግ ኮፒሊንግ ጋይስ ካሙ አንድ ሺ ኮፒሊንግ ጋይስ። አይ ኦክሲ ታኩር አይ ሻሽ ጋይስ ኮፒ ዋን ላስ ኮ ዲ አንተ ታለቅሳለ እንደ ላይቭ ላይ ፋራ እንደታለቅሳለ ትራራው ታፕ ታፕ አስደረግ እሺ እንግዲህ እንዴት ናችሁ? ራቼ እንዴት ነክ? ሰላም ነው ገና። እንዴት ነክ? እሺ እና ጌም እንጫወታ? ጋይስ ጎ ፕሊንግ ሹ ላይ ሌትስ ጎ አንድ ሺ ጋይስ ታፕ ታፕ እስቲ ኮፒሊንግ ኮፒሊንግ አርጉላችሁ ወሬ አመዱፍተን ወሬ ኦዱፍተን ኮፒሊንግ ጋይስ ሁላችሁም ኮፒሊንግ ኮፒሊንግ አርጉ